አማራ ሚዲያ ኮርፖሬሽንን መርጣችሁ ከኛ ጋር ዘገባዎቻችን እየተከታተላችሁ ስለሆነ በእጅጉ ነው እናመሰግነው። ተመልካቾቻችን የቢዝነስ ዘገባ ላይ ደርሰናል። ሶኒያ አለኝ ደግሞ መረጃዎችን ተነግረን ስቱዲዮ ነች። ለምን አደረሰ ሶኒያ? ለምን አደረ ካፕቴ? ይመስገን ሰላም ነኝ። ከመረጃዎቹ ጋር አብረን እንቆይ። አመሰግናለሁ። መልካም። በቀዳሚ መረጃ አልፋለሁ ጀምራለሁ አብራችሁን ቆዩ። በአማራ ክልል ከፍተኛ የቆዳና ሌጦ ሀብት ቢኖርም በቆዳ ያያዝ ችግር የቆዳና ሌጦ ጥራት እየቀነሰ መሆኑን የባህር ዳር ቆዳ ፋብሪካ ገልጿል። የእንስሳት የውጭ ጥገኛ በሽታዎችን ከመቆጣጠር አኳያ ከዚህ ቀደም ይደረግ የነበረው የዘመቻ ስራ በዚህ ዓመት አለመሰራቱን የገለጸው የአማራ ክልል እንስሳት ሀብት ኤጀንሲ ችግሩን ለመቅረፍ በቀጣይ በትኩረት እሰራበታለሁ ብሏል። ተስፋ ሞላ። በአፍሪካ በእንስሳት ሀብት ቀዳሚ ተርታ ከሚሰለፉት ሀገራት መካከል ኢትዮጵያ አንዷ ናት። ከሀገሪቱ የእንስሳት ሀብት መካከል 1/3 ወይም 28 በመቶ የሚገኘው ደግሞ በአማራ ክልል እንደሆነ የክልሉ እንስሳት ሀብት ልማት ማስፋፊያ ኤጀንሲ መረጃ ያሳያል። ክልሉ ካለው የእንስሳት ሀብት መጠን አኳያም ከፍተኛ የቆዳና ሌጦ ምርት ይገኝበታል። ከቅርብ ዓመታት ወዲህ ግን የቆዳና ሌጦ የጥራት ደረጃ በከፍተኛ መጠን እየወረደ መሆኑን የባህር ዳር ቆዳ ፋብሪካ ለአማራ ቴሌቪዥን ተናግሯል። የቆዳ ጥራት ከጊዜ ወደ ጊዜ እያሽቆለቆለ መጥቶ በአሁኑ ሰዓት ዜሮ ገብቷል ማለት ነው የሚቻለው እና ድሮ ዋንት ስሪ የምንለው ኦን ዘ አቨሬጅ እስከ 60% አራተኛም እንደዚሁ ሲመጣ ኦልሞስት ሪጀክት የምለው ወይም አምስተኛ ደረጃ የሚባለው ከ5% ያልበለጠ ነበረ። አሁን ግና ዋንት ስሪ ፎር የሚባል ነገር ታሪክ ሆኖ ቆርጧል። ለሀገሪቱ ከፍተኛ የውጭ ምንዛሬ ምንጭ ሆኖ የቆየው ቆዳና ሌጦ ባጋጠመው የጥራት ችግርና ሌሎች ወቅታዊ ሁኔታዎች ምክንያት ላለፉት 2 ዓመታት የገበያ ችግር አጋጥሞት ቆይቷል። ለቆዳ የጥራት ደረጃ መቀነስ እንደ ምክንያት የሚጠቀሱት ደግሞ እንስሳቱ በህይወት እያሉ የሚያጋጥሟቸው ከቆዳ ጋር የተያያዙ በሽታዎችና በእርድ ወቅትና ከእርድ በኋላ ያለው የጥንቃቄ ችግር እንደሆነም ይነገራል። እንስሳው በህይወት እያለ ሕክምና ስለማያገኝ እከክ ነው የሚገለው። በግብርና በኩል የሚደረገው ትኩረት በጣም አናሳ ነው። እነሱ ትክክል ነው እየሰራችሁ ይሉናል፣ እኛ ግን ትክክል አይደለም እከክ አልጠፋም እያልናቸው ነው። ቆዳውን ለማንጣት በአንድ አይችሉበትም፣ ይቀዱታል። አንድ በግ እንደታረደ ቆዳው ወደ ቆዳ ቤት የሚደርሰው በሳይንሱ በ4 ሰዓት ውስጥ ነው የሚል ግን በ4 ሰዓት ውስጥ ባይሳካም የዕለት ሁለት መቅረብ አለበት። አንድ ቀን ካደረ በበነጋው ሲያመጡት እኛ እንረከባቸው። ሸቶ ጸጉሩ ይለቃል፣ ምን ይላል፣ በቃ ወስዳችሁ ጣሉት ነው ምለው። ቆሻሻ ገንዳ ነው የሚወድቀው። እኛም የመግዣ ቦታም ወጥ የሆነ የመግዣ ቦታ የለንም። የአማራ ቴሌቪዥንም የክልሉን እንስሳት ሀብት ልማት ማስፋፊያ ኤጀንሲ የእንስሳትን የቆዳ ጤንነት በመጠበቅ ከዘርፉ የሚገኘውን ሀገራዊ ጥቅም ማሳደግ ይቻል ዘንድ የሚያደርገውን እንቅስቃሴ ጠይቋል። ኤጀንሲው ባለፉት ዓመታት የክልሉን የእንስሳት ምርታማነትና የቆዳ ጤንነት ለመጠበቅ በዘመቻ የኬሚካል ርጭት ሲያደርግ መቆየቱን ገልጿል። በዚህ ዓመት ግን የተለመደው እንቅስቃሴ አለመደረጉን ነው ኤጀንሲው የገለጸው። በዚህ ዓመት ግን ያው ከአንበጣ መከሰ ጋር ተያይዞ የኬሚካል እጥረት በሀገር ውስጥ አዳሚ ትውልዱ ትንሽ ጫና ስለነበረበት የኬሚካሉን ማግኘት ባለመቻላችን ዘመቻውን ማካሄድ አልቻለም። ነገር ግን በመደበኛው የውጭ ጥገኛ በክሊኒኮቻችን ላይ አገልግሎቱን እየሰጠ ነው ያለ ነው። በክልሉ የእንስሳት ቆዳ በሽታ ስለመቀነሱ ክልል አቀፍ በሆነ መልኩ የተደራጀ ጥናት የሌለው መሆኑን ኤጀንሲው ጠቅሶ አልፎ አልፎ በሚደረጉ የመስክ ምልከታዎች ግን ለውጥ መኖሩን አስታውቋል። መስክ ላይ በመሄድ ከእንስሳቶቹ ናሙና በመውሰድ ምን ያህል የመጠቃት እንትኑን ኢንፌስቴሽኑን ስናጠና በጣም የቀነሰበት ሁኔታ አለ። በእርግጥ ከአካባቢ አካባቢና እንደ አየሩ ጸባይ ይለያያል። ለምሳሌ በምስራቁ አማራ ክፍል፣ በሰቆጣ፣ በሰሜን ወሎ አካባቢ የአየር ጸባዩ ለውጭ ጥገኞች መባዛት አመቺ በመሆኑ በዛ አካባቢ ከፍተኛ ሁኔታ ያለበት እና እኛም የቁጥጥር ዘመቻውን በዛ አካባቢ ሁኔታ የተደረገበት ነው። በተለያዩ የባህላዊ ሕክምና ዘዴዎችና ከድብደባ ጋር በተያያዘ የቆዳ ላይ ጉዳቶችን ለመቀነስም እንስሳት ሀብት ኤጀንሲው የግንዛቤ ፈጠራ እየሰራ እንደሆነ ነው የእንስሳት ጤና ዳይሬክተሩ ዶክተር ታምሩ ተሰማ የገለጹት። አንዳንዴ ለሕክምና ብሎ በጋለ ብረት መጥበስ፣ መብጣት፣ እነዚህ ሁሉ የቆዳን ጥራት የሚቀንሱ ናቸው። ስለዚህ አጠቃላይ የውጭ ጥገኛ በሽታ ቁጥጥር ብቻ ስላደረግን ሳይሆን አጠቃላይ የአስዋደሩ አያያዙን የእንስሳት አያያዝ ዘመናዊ በማድረግ በኩል ያለውን ነገር ሙሉ ኤክስቴንሽን እየሰጠን ነው ያለ ነው። በቀጣይ የክልሉን የእንስሳት አያያዝና የህክምና አገልግሎት በማስፋት የሚስተዋለውን ችግር ለመቅረፍ ኤጀንሲው ይሰራል ብሏል።
የቆዳ ነጋዴዎችና ፋብሪካዎች አለመጠናከራቸው ለቆዳ ግብይት መዳከም ምክንያት ሆኖ ቆይቷል። የቆዳ ፋብሪካዎችንና የቆዳ ውጤት አምራቾችን በማጠናከር ዘርፉ ኢኮኖሚውን እንዲያነቃቃ ይደረጋል ብሏል ኢንዱስትሪና ኢንቨስትመንት ቢሮ። የዚህንም ዜና ዝርዝር ከተስፋ ሞላን ከታታል። ኢትዮጵያ ከፍተኛ የውጭ ምንዛሬ ከመታገኝባቸው ምርቶች መካከል አንዱ ቆዳና ሊጦ ነው። ይህ ዘርፍ የነበረው የግብይት ተስስር ጠንካራ ከመሆኑ አንጻር የጥሬ ቆዳና ሊጦ ዋጋም ያደገ ነበር። ከቅርብ አመታት ወዲህ ግን በጥሬ ቆዳ ሰብሳቢና አቅራቢ ነጋዴዎች እንዲሁም በውጭ ገበያ ላኪዎችና በፋብሪካዎች መካከል የገበያ ተስስሩ ላልቶ ቆይቷል። ፋብሪካም ብዙም ፍላጎቱም የላቸው ነበር። ፋብሪካ ካልገዙን እኛም ገዝተን ምንም ስለምንከሰር ብዙም ፍላጎት እኛም ማንገያይለና ነበር። በተለያዩ የሀገሪቱ ክፍሎች የሚገኙ የቆዳ ማቀነባበሪያ ፋብሪካዎችም ከወቅታዊ የወጪ ገበያ መቀዛቀዝ ባሻገር በመንግስት በኩል የሚደረግላቸው የብድር አቅርቦትና ሌሎች ድጋፎች መላላት በአቅማቸው ልክ እንዳያመርቱ አድርጓቸዋል። እናም የጥሬ ቆዳና ሊጦ ፍላጎታቸው መቀነስ የቆዳ ዋጋ እንዲወርድና ከገበያ እንዲወጣ አድርጎት ነበር። ቆዳና ቀነባብሮ ለውጭ ገበያ የሚልከው የባህር ዳር ቆዳ ፋብሪካ በቀን እስከ 4000 የሚሆን ጥሬ ቆዳና ሊጦ የማቀነባበር አቅም ያለው በፋይናንስ ጥረት ምክንያት ግን በሙሉ አቅሙ እያመረተ አይደለም። መንግስት ሙሉ ትኩረት ወደ ቆዳው ኢንዱስትሪ አልሰጠም። ይሄ ደግሞ በዋናነት አሁን የምናየው ነገር ቆዳ በየቦታው እንዲወድቅ እንዲባክን እያደረገ ነው። ሁሉም ቆዳ ወደ ማዕከላዊ ገበያ መምጣት አለበት። ሁሉም ቆዳ ወደ ምርት መምጣት አለበት። ግን ይሄ እንዳይሆን ትልቅ መሰናክል እየሆነ ያለው ምንድነው? በእኛ ፋብሪካ በኩል የአቅም ውስንነትና ይህንን ደግሞ መንግስት ድጋፍ ያለማድረግ ከፍተኛ ክፍተት አለ። ምርቶቻቸውን ለሀገር ውስጥ ገበያ የሚያቀርቡ በአነስተኛና መካከለኛ የቆዳ ውጤቶች ማምረት ስራ የተሰማሩ ድርጅቶችም በአሁኑ ወቅት ህብረተሰቡ የሀገሩን የቆዳ ውጤቶች የመጠቀም ልምዱ እያደገ መምጣቱ ለቆዳ ግብይት መልካም አጋጣሚ ቢሆንም የህብረተሰቡን ፍላጎት በጥራትና በብዛት ለማሟላት የአቅም ውስንነት አለብን ይላሉ። ገበያችን አሁን በዚህ አመት ጥሩ ነው። ጥሩ የሆነበት ደግሞ የውጭ እየገባ ያለው እቃ ትንሽ በዶላርም ምክንያት ይመስለኛል። ያው እቃው ባይኖርም በዚህ አመት ጥሩ ነው። ህብረተሰቡም ተገንዝቧል፣ ይገዛል። አሁን የሀገር ውስጥ ምርት በጣም እየተሸጠ ያለበት አመት ቢኖር ዘንድሮ ነው እና ጥሩ ነው። ግን የእኛ አቅርቦት ግን የሚፈለገውን ያህል እየሄደ አይደለም። እኛ ላይ አሁን ያለው እውቀትና ዝም ብሎ የምንጠቀማት ጥቅም ህጅ ወዳፍ ነው እንጂ የሚጠበቅብን ያህል እየሰራን አይደለም። የቆዳ ሀብቱ በትክክል የኢኮኖሚው አንቀሳቃሽ እንዲሆንም ህብረተሰቡ የሀገሩን የቆዳ ምርት እንዲጠቀም ይደረጋል። የተማሪዎች የጫማ ዩኒፎርም፣ የመከላከያ፣ የልዩ ኃይልና መደበኛ ፖሊስ እንዲሁም የሌሎች ተቋማት የጫማ ዩኒፎርም የሀገር ውስጥ ምርት እንዲሆን ይሰራል ሲሉም የአማራ ክልል ንግድና ኢንዱስትሪ ቢሮ ምክትል ኃላፊ አቶ በላይ ዘለቀ ገልጿል። ታዲያ ከውጭ የሚገቡ የቆዳ ውጤቶችን በሀገር ውስጥ በሚመረቱ የቆዳ ውጤቶች ለመተካትና ህብረተሰቡ የሀገሩን የቆዳ ምርት መጠቀም እንዲችል በጥራትና በብዛት ምርቱን የሚያቀርቡ ፋብሪካዎችን በማጠናከርና አዳዲሶችንም በማምጣት በኩል ቢሮው በትኩረት ይሰራል ነው ያሉት አቶ በላይ። ፋብሪካዎች አሉ፣ የፋብሪካዎች ቁመና ምንድን ነው የሚመስለው የሚለው ጥሩ ጥሩ ፋብሪካዎች አሉ፣ እየመጡ ያሉ ፕሮጀክቶች አሉ፣ በጣም የቆዩ ፕሮጀክቶች ፋብሪካዎችም አሉ። አሁን የደብረ ብርሃኑ ብንወስድ ቆየት ያለ ነው። የኮምቦልቻ የመርሳ ቆዳ ፋብሪካን ደግሞ ብንወስድ በጣም ዘመናዊ የሆነ በዓለም ተወዳዳሪ የሆነ ነው። ማሰልጠኛ ትምህርት ቤት ጭምር ሊሆን የሚችል ፋብሪካ ነው። እንደዚህ አይነት አሁን የአንበሳ ጫማ ፋብሪካ ባህር ዳር ላይ አሁን የገዛው ባህር ዳር ጫማ ፋብሪካ ብንወስድ እነዚህም ጥሩ እያደጉ የሚሄዱ ፋብሪካዎች ናቸው። የቆዳ ዋጋ ማስተካከያ ቢደረግበትም በድጋሚ እየቀነሰ መምጣቱን የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። ቢሮው ከቆዳ ጋር ተያይዘው የሚነሱ ችግሮችን ለመፍታት እየሰራ መሆኑንም ገልጿል። በማታው የዜና ወጃችን የክልሉ ንግድና ገበያ ልማት ቢሮ የእንስሳትና እንስሳት ተዋጽኦ ግብይት ዳይሬክተር አቶ አንተነህ አለሙ የሰጡትን ማብራሪያ ተከታትለን እንመለስ። በብልጤኛ ተቋም እየሰራበት ያለው ከእርድ በኋላ ይህን የቆዳና ሊጦ ግብይት ማዕከል ከገባ በኋላ ወደ መዳረሻው ወደ ቆዳ ፋብሪካዎች የሚገባበትን ስርዓት ተከትሎ እንዲሄድ ስራዎች እንሰራለን። ከዚህ ጋር የተያያዙ ስራዎች ሲሰሩ ከእርድ በኋላ የሚመጡ የቆዳ ብልሽት የሚያጋጥማቸው በእንስሳታት ውስጥ ገበያ ለመቅረብ አለባቸው የሚለውን እስከዛ ድረስ የእንስሳትና እንስሳት ተዋጽኦ ግብይት ባለሙያዎች ናቸው ያሉትና እሱን ክትትልና ድጋፍ እናደርጋለን። ሌላው ከዚሁ ጋር አብረው የሚያያዘው መጋዘን ውስጥ የሚቆይበት ቆይታ አለው። የቆይታ ጊዜም ስላለው ከቆይታው በላይ ካለፈ በጥራት ላይ የሚፈጥሩ ችግሮች አሉና እሱም የእኛ ሙያተኞች ይከታተላሉ። አዋጅ ላይ ያስቀምጠዋል።
ካንዶር በላይ መቆየት የለበትም ከ5000 በላይ ቆዳና ሊጥ ክምችት መኖር የለበትም ይላልና ስሙ ጨምሮ ክትትልና ድጋፍ እናደርጋለን በእኛ በተቋም እንዳጠቃላይ በአማራ ክልል ወደ 10050 ቆዳና ሊጥ አቅራቢዎች አሉ። እነዚህ አቅራቢዎች በተከለለላቸው ግብይት ማዕከላት ነው ግብይት መፈጸም ያለባቸው። አዋጅ ላይ የሚያስቀምጠው አለ። በአዋጅ ላይ የተደነገገው ድንጋጌ 40 በ40 የሆነች ወይም 1600 ካሬ ሜትር የሆነ ቦታ የመጀመሪያ ደረጃ ግብይት ማዕከል የሚባል አለ። ይሄን የግብይት ማዕከላት በየደረጃው ማቋቋም ያለበት ከተማ አስተዳደሩ ማቋቋም አለበት፣ ወረዳው ማቋቋም አለበት። ይሄን ከላይ እስከ ታች የኛ ቢሮ እየሰራበት ያለበት ነባራዊ ሁኔታ ነው ያለው። ለምሳሌ ትልልቅ ከተሞች እንደ ደብረ ማርቆስ ያለ በሳይት ፕላን ደረጃ የተሰጣቸው አለ። ፉል ሰላም ከተማ ላይም እንደዚህ የተቋቋመበት አለ። እንዳጠቃላይ ግን በወረዳዎችም በከተማ አስተዳደሮችም የግብይት ማዕከላትን ትኩረት ሰጥቶ ከመስራት አንፃር ሳይት ፕላን ላይ ተመላከተ አይደለም በሚል ለተግባሩ ትኩረት ባለመስጠት እየተፈጸመ ያልሆነበት ሁኔታ አለ። እዚህ ባህር ዳር ከተማ የሪጂዮፖሊታን ከተማ ነው እንደምናየው ቆዳና ሊጥ ግብይት ማዕከል ተብሎ የተከለለ ቦታ የለም። አሁን ላይ ግን ያስቀምጣል። ስለዚህ እሱን ከስራና ከተማ ልማት ላይ በመነጋገር በሳይት ፕላን የሚመለከቱበት ሁኔታዎች እየሰራን ያለ የቆዳና ሊጥ ግብይት በአጠቃላይ እንደ አማራ ክልል የምናየው ከሆነ በጣም ሰፊ ችግሮች አሉበት። እንደሚታወቀው ጎጃም፣ ጎንደር አካባቢ ላይ ከፍተኛ ሊጥ ቆዳም የሚሄድበት ነው ያለ። እንግዲህ የበግ ሊጥና የፍየል ሊጥ ነው ሊጥ የምንላቸውና በስፋት ወደ ፋብሪካዎች የሚያቀርቡት ያ አካባቢ ነበር። በዋጋም የተሻለ ነበር ያለው። ከቅርብ ጊዜ ወዲያ ግን ዋጋውን በማታወቂያ ሁኔታ እየወረደ እየቀነሰ ነው የሚሄደው። የዚህ ምክንያቱ አንዳንዶቹ ሰው ሰራሽ ሁኔታዎች አሉ። እንደሚባለው የቆዳ ፋብሪካዎቹ አሁን መርሳ ይጠራል፣ ኮምቦልቻ ይጠራል በአማራ ክልል እንኳ፣ እንደዚሁም ደብረ ብርሃን ያሉ እነዚህ ፋብሪካዎች አሁን እየሰሩ አይደለም ያለው። በነባራዊ ሁኔታ ባህር ዳር እንኳ ያሉት ሁለት ፋብሪካዎችም እየሰራ ያለ አንዱ ፋብሪካ ብቻ ነው እና እንደ አጠቃላይ ፋብሪካዎቹ ከአራትና ከሶስት የማይበልጡ ናቸው ምርት እየተቀበሉ ያለ። ሁለተኛ ከፋሲካ በፊት የዘንድሮን እንኳ የ2013 ብንገመግመው እንኳ ፋሲካ ከመድረሱ በፊት 70 ብር ነበር አንድ የበግ ሊጡ፣ የፍየል ሊጡ ከ20 እስከ 25 ድረስ ነው የነበረው። ፋሲካ ሲመጣ ደግሞ ወደ 50 ብር መጣ። አሁን ከረንት ፋብሪካዎች የሚቀበሉት ከ50 ብር ነው የሚቀበሉት። ይህን እየወረደ ነው ሄደው። ይህን የሚያሳየው የቆዳና ሊጦ አቅራቢዎቹ ከእለት እለት እየቀነሰ ነው የመጣ። እንደውም አንዳንድ ወረዳ ላይ ቁጥራቸው በመቀነስ የሚረከብ ማካድ እየጠፋበት ያለ ነባሪ ሁኔታ ነው ያለ። እንግዲህ ገበያ የሚያጣበት ምክንያት ምርቱ አልፈለግ ብሎ አይደለም። በሚደረጉ አንዳንዶቹ ፋብሪካዎች በሚፈጥሩት የተለያዩ ችግሮች ምክንያት የሚቀርበት አለ። ሁለተኛ አቅራቢዎች የሚያወጣባቸው ምክንያቶች አሉ። በእለቱ ግብይት ከፈጸሙ በኋላ ከቆዳ ፋብሪካዎቹ ገንዘብ ክፍያ ወዲያ አይፈጸምላቸው፣ ለአንድ ዓመት የሚቆይበት እድሎች አሉ። ይሄ አንዱ ችግሮች ናቸው። ሁለተኛ በየጊዜው ዋጋ ይቀያየራል። አሁን ዛሬ ያየሽው ዋጋ፣ ፋሲካ ላይ ያየነው ዋጋና አሁን ያለው ዋጋ ልዩነት አለው። ለምሳሌ አማራ ክልልን ሀሳብ ብሰጥ ባህር ዳር ላይ 40 ብር ይሸጣል፣ ወልዲያ ላይ 20 ብር ይሸጣል። ይሄ ልዩነቶች ሊኖር አይችልም። ደብረ ማርቆስ ላይ 40 ብር ይሸጣል። ስለዚህ 40 ብር የሚሸጥባቸው ቦታዎች አሉ። በዛው ልክ ደግሞ 20 ብር የሚሸጥባቸው አለ። እንዲያውም ይባስሉ የፍየል ሊጦ 5 ብር የሚሸጥበት ወልዲያ ላይ ይሸጣል፣ 17 ብር ደብረ ማርቆስ ላይ ይሸጣል። ስለዚህ ከቦታ ቦታ ልዩነቶች ሰፊ ችግሮች አሉ። ይሄ የሚፈጥረው የተሻሉ አቅራቢዎች ከሆኑ ገበያውን ፈልጎ የማግኘት እድሎቻቸው አላቸው። የተሻሉ አቅራቢዎች ካልሆኑና በጅምር ላይ ያሉ አቅራቢዎች ግን ሰብሮ ቆዳ ፋብሪካዎች ላይ መግባት ከፍተኛ የሆነ ችግሮች አሉበት። አንደኛው ፋብሪካ ላይ የሚታይ መሰረታዊ ደላላዎችም የሚታዩበት ሁኔታዎች አሉና ዘርፉ ትንሽ ወሰብሰብ ያለበት ሁኔታ ነው ያለ። አንድ ይወጣ ይላል፣ አንድ ዝቅ ይላል። በዓል ሲመጣ እንደውም የበለጠ ደግሞ ዋጋው ይወርዳል። ምክንያቱም ተነጋግሮ ዋጋን የመወሰን ዝንባሌዎች የሚታዩበት ሁኔታ ነው ያለው።